ሄሎ ሃይ ጤና ይስጥልን ተመልካቾቼ ዛሬ ማቀበላችሁ በማይክሮዌቭ የሚሰሩ እንቁላል አይነቶች ናቸው። ሶስት አይነት ነው ማሳያችሁ። ብዙ ሰው ኢሜል ስላደረገልኝ ነው ማሳያችሁ። እርግጥ ማይክሮዌቭ ጥሩ አይደለም፣ ብዙ ሰዎች እንደምትቃወሙ አውቃለሁ። እኔም አልፈልግም፣ ግን ፈጣን ነው፣ ቶሎ ያደርስልናል ማለት ነው። በእሳት ብንጠብሰው ይሻላል ማለት ነው። ሌላ ደግሞ ምንድነው የምነግራችሁ፣ ማይክሮዌቫችሁ ስትጠቀሙ የተለያየ የሁላችንም ማይክሮዌቭ የተለያየ ነው ታይማችን። አንዳንድ ሰው በጣም ኃይል አለው፣ አንዳንድ ሰው የቀዘቀዘ ነው። እንደ ማይክሮዌቫችሁ ነው የምትጠቀሙት። ሌላ ደግሞ እንቁላል ስላችሁ እንቁላል ስትጠቀሙ በቃ አርጋችሁ እንጂ የምትጠቀሙት ባዶ እንቁላል ማይክሮዌቭ ከከተታችሁት ማይክሮዌቭ ይፈነዳል፣ ጥሩም አይደለም። ስለዚህ ለዛሬ ይሄንን ነው ማሳያችሁ፣ በማይክሮዌቭ እንዴት እንደሚሰራ አሳያችኋለሁ። ብዙ ሰው ኢሜል ስላደረጋችሁልኝ አሁንም ደግሜ እነግራችኋለሁ። ማይክሮዌቭ ስለጠየቃችሁ ነው የምሰራው። ብዙ ሰው አትፈልጉትም፣ ጠብሳችሁ መብላት ነው የምትመርጡት። ግን የዛሬ ቪዲዮዬ በማይክሮዌቭ እንዴት እንቁላል እንደሚሰራ የተለያየ አሳያችኋለሁ። ወደ ስራው እንሄዳለን። እሺ ተመልካቾቼ ዛሬ ማቀርብላችሁ ደግሞ ስክራምብል ኤግ ነው። ምን እንደሚያስፈልገን እዚህ ጋር የተደረደሩ ነገሮች ይገልጻሉ እናችሁ። ጥቁር ቅመም አለኝ፣ ጨው አለኝ፣ ቅቤ አለኝ፣ ሁለት እንቁላል አለኝ እና አንድ የሻይ ኩባያ አለኝ። ከዛ በኋላ ወደ ሌላው ስራ እንሄዳለን። ይኸውላችሁ ተመልካቾቼ በጣም ቀላል ሲምፕል ማናችሁ የምትሰሩት ነው። መጀመሪያ እንቁላላችንን እናረግና እንቁላላችንን እንጨምራለን። እሺ አሁን እንቁላላችንን እንጨምራለን። ከዛ ቅቤ እንጨምራለን፣ ጥቁር ቅመማችንን እንጨምራለን፣ ጨዋችንን እንጨምራለን። ከዛ ይሄንን እንመታለን፣ እንደባልቃለን። ከዛ በኋላ ይሄንን ምን እናደርጋለን? ማይክሮዌቭ ውስጥ እንከታለን ማለት ነው። ለአንድ ደቂቃ ነው የምንጨምረው። ማይክሮዌቫችሁ ስትከቱ ስኒያችሁ ብረት ነክ መሆን የለበትም። ብረት ነክ ከሆነ ያው እሳት ይፈጥራል ማለት ነው። ስለዚህ ለአንድ ደቂቃ ማይክሮዌቭ ውስጥ እንከታለን። ከዛ ደግሞ ተመልሰን እናያለን። ይኸውላችሁ ተመልካቾቼ አንድ ደቂቃ ብያችኋለሁ። ማይክሮዌቭ ውስጥ አድርጌያለሁ፣ ስኒው ማለት ነው፣ እንቁላል ያለው ስኒ። ሌላ ደግሞ የተለያየ ነው። ማይክሮዌቫችሁ ከፍ ይላል፣ ፓወሩ ዝቅ ይላል። ይሄን አንድ ደቂቃ ነው የምናደርገው። ከዛ ምን አደርጋለሁ? ዘጋለሁ። አንድ ደቂቃ አይታችኋል። በቃ ከአንድ ደቂቃ በኋላ ይወጣል ማለት ነው። ይኸውላችሁ ተመልካቾቼ አንድ ደቂቃው ነው ወጥቷል። ይኸውላችሁ አያችሁት እንዴት እንደሆነ? እንደዚህ ሆኗል። አሁን ይሄን ድብልቅ አድርገን 30 ሰከንድ ደግሞ እንከተዋለን። እዛ 30 ሰከንድ ማይክሮዌቭ ውስጥ ከተዋለሁ። ይኸውላችሁ 30 ሰከንድ ደግሞ አሁን እንጨምርበታለን ማለት ነው። ይኸውላችሁ ተመልካቾቼ አያችሁት? ከፈለጋችሁ ግን አሁን መጨመር ትችላላችሁ። 10 ሰከንድ 15 ሰከንድ እንደፈለጋችሁ እንደ ፍላጎታችሁ። ከፈለጋችሁ ደረቅ ሲል የሚወድ ከሆነ ደረቅ ሲል እንደሚወድ ሰው ማለት በቃ እንደፈለጋችሁ አድርጋችሁ ሰዓቱን እየጨመራችሁ መጠቀም ትችላላችሁ። ፖች ኤግ ወይም ፖች እንቁላል የሚባል ነው ማሳያችሁ። ምን አለን መሰላችሁ? ግማሽ ውሃ አለኝ፣ ይኸውላችሁ ግማሽ ኩባያ ውሃ አለኝ፣ ጨው አለኝ፣ አንድ እንቁላል አለኝ። ምን አደርጋለሁ? እንቁላሉን እንዲያርገን እንጨምራለን። ትንሽዬ ጨው እንጨምራለን፣ ትንሽዬ። አሁን ይሄ ወደ ማይክሮዌቭ ይሄዳል ማለት ነው። ይኸውላችሁ ተመልካቾቼ ማይክሮዌቭ ውስጥ በኩባያ ውሃና ጨው እንቁላሉን አድርጌያለሁ። ይሄው አሁን አንድ ደቂቃ። ከዛ በኋላ ይኸውላችሁ እንደዚህ ሰጥቶናል ማለት ነው። ውስጡ ግን ይቀረዋል። ለአንዳንድ ሰዎች አንዳንድ ሰው ይመገባል፣ አንዳንድ ሰው ደግሞ ሞር መጨመር አለበት። እኔ አሁን እጨምራለሁ 15 ሰከንድ ከነገና እጨምራለሁ። 15 10 እያላችሁ እንደደረቀ የሚፈልግ ሰው አለ፣ ደግሞ እንትኑ እንዳለ እንቁላሉ በደንብ እንዳለ የሚፈልግ ሰው አለ። እኔ አሁን 15 ሰከንድ ማይክሮዌቭ ውስጥ እጨምራለሁ። ይኸውላችሁ
ፖሽት እንቁላሌ ደርሷል። ያው እናረጋለን። አያችሁት? በቃ ሬዲ ሆኗል ማለት ነው። ይኸውላችሁ የተጠበሰ እንቁላል ነው የምሰራላችሁ። የተጠበሰ እንቁላል የምሰራላችሁ በማይክሮዌቭ ነው። ግን መጀመሪያ ሳህናችሁን ማይክሮዌቭ ውስጥ አስገብታችሁ መሞቅ አለበት። ከዛ በኋላ ቅቤ ወይም ዘይት መጠቀም ትችላላችሁ። ይሄንን እንደዚህ አድርጋችሁ እንዲህ ታረጉታላችሁ። አያችሁ? እንደዚህ ቅብት ታረጉታላችሁ። ይሄንን ዘይት መጠቀም ትችላላችሁ። በቃ ይሄ እንደዚህ አድርጋችሁ ማለት ትችላላችሁ። ከዛ ምን እናደርጋለን? እንቁላላችንን ወስደን ሳህኑ ላይ አያችሁ? ከዛ ምን እናደርጋለን መስላችሁ? እቺን እንዲያርጋ ትንሽ ይጫዋል። ለምንድን ነው ማይክሮዌቭ ስንከተው በጣም በትንትን ይለብናል። አሁን ምን እናደርጋለን? ወደ ማይክሮዌቭ እንከታለን። ይኸውላችሁ ይሄንን እንቁላል የምንጠብሰውን 40 ሰከንድ ነው። ከዛ ደግሞ 15 እያላችሁ መጨመር ትችላላችሁ። አሁን ምን እናደርጋለን? ይኸውላችሁ ተመልካቾቼ 40 ሰከንድ አድርጌው አይታችኋል እንዴት እንደሆነ። አያችሁት እንዴት እንደሆነ ቅቤው እንደዚህ ቆንጆ ሆኗል። አንዳንድ ሰው እንደዚህ መብላት ይፈልጋል። አንዳንድ ሰው ደግሞ በጣም እኔ እንደዚህ አልበላም፣ የበሰለ ነው የምበላው። አሁን ምን እናደርጋለን? 15 ሰከንድ ደግሞ ከእንደገና ከተውና እናበስለዋለን ማለት ነው። ይኸውላችሁ ተመልካቾቼ 15 ሰከንድ ብያችኋለሁ። እጨምራለሁ እንደፈለጋችሁት እንደናንተ ምርጫ። እኔ 15 ሰከንድ ከእንደገና መጨመር ይችላል። አሁን ማይክሮፎን ተመልካቾቼ 3 አይነት የማይክሮዌቭ በማይክሮዌቭ የሚጠበሱ የሚቀቀሉ እንቁላሎች አሳይቻችኋለሁ። የ3 አይነት ስራ አሳይቻችኋለሁ። ይሄን ይመስላል የዛሬ ቪዲዮዬ። ቻናሌን ለምትደግፉ ለደጋፊዎቼ ሁሉ እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ቻው።